ሰላም ሰላም ዲናችሁ ዲቻሪ ቢሰፖች በዛሬው ቪዲዮ ደግሞ ምንናየው የዩኒቨርሲቲ የሪው ኤክሰርሳይዝ ጥያቄዎች ነው ማለት ነው። መጀመሪያ እዚህ ጋር ዛምድ አምስት ጥያቄ ምርጫ ከዛ ሁለት ጥያቄ ኤክስፕሌን እና ሁለት ጥያቄ ደግሞ አክቲቭ ኤክስትራክቲቭ ጥያቄዎች አሉት። እዚህ ጋር ዛምዱ እንደምትመረከቱት ምንድነው ዩኒቨርሲቲ ላይ የተማርነው መጀመሪያ ላንጉጅ ኢን ኢትዮጵያ ኤንድ ዘሆር ነው የሚለውና አሁን ላንጉጆቹን ስማቸውንና ለነሱ ኤግዛምፕል የሚሆኑትን ያመጣላችሁና በዚህ እዚህ ጋር ባሰመርኩላችሁ መስመር መሰረት መስራት ይችላልላችሁ። ቺሊናይል ለሚለው ሙሲ ኤግዛምፕል መሆን ይችላል። ሴሜቲክ ለሚለው ደግሞ አርጎባ ኤግዛምፕል መሆን ይችላል። ኮማን ለሚለው ደግሞ ኮማን እዚህ ጋር ኮማን ላንጉጅ ለሚለው ማሚለው ኤግዛምፕል መሆን ይችላል። በቃ እነኚህን አሁን እዚህ ጋር ነው የምታገኙአቸው። እዚህ ጋር ተገቡና አሁን ለምሳሌ ከዚህኛው ጋር የሴንትራል ኩሼቲክ ምናምን አለ አይደል? እነኛው ለምሳሌ ምንድነው የተጠየቃችሁት የኩሼቲክ የኦሞቲክ የሴሜቲክ እና ደግሞ እዛ ታች ስትወርዱ የቺሊናይል እና የኮማን አንዳንድ ኤግዛምፕል ነው። ለምሳሌ ኮማን ላይ ኤግዛምፕል የሚሆኑት ጉምዝ፣ ኮማ፣ ሴሴ፣ ማው፣ ኮሞ አለ አይደል? ከነኚህ ውስጥ አዛምዱ ላይ የመጣው ለኮማን ማን ነው? ለኮማን ኤግዛምፕል የሚሆነው ማው ነው ማለት ነው። ልክ እንደዚህ ያላችሁ እነኚህን ኤግዛምፕሎቹን ማየት ነው። ለቺሊናይል ደግሞ የሚሆኑት ማማሉ አኑር፣ ሚን፣ ሙጃይ፣ ሜሻጉል፣ ኩምሳ፣ ሙርሲ፣ ሙርሲ አያችሁት? ሙርሲ ለምሳሌ እዛ አዛምዱ ላይ ለቺሊናይል ለቺሊናይል ሙርሲ አለች ማለት ነው። ሌላው ሴሜቲክ እና እንደዚህ ያላችሁ ወደ ላይ ደግሞ ይወጣችሁ ለምሳሌ ለኦሞቲክ ጋር ስትመጡ እነኚህ ኤግዛምፕሎች አሉ። እዚህ ጋር የምትዋቸው ማለት ነው። እዚህ ጋር የምትዋቸው ኤግዛምፕሎች አሉ። አርሲ፣ ባና፣ ባስኬቶ፣ ቤንቺ፣ ጫራ፣ ዲን፣ ዶርዜ፣ ጎፋ ምናምን እያላችሁ እዚህ ጋር ሁሉ የምትሏችኋሉ እና ኦሞቲክ እዛ ምሳሌ እዚህ ጋር ኮንታ አለች። ኮንታ እዚህ ኤግዛምፕል ውስጥ አሁን ኮንታን ታገኛላችሁ ማለት ነው። ልክ እንደዚህ እያላችሁ እነኚህን ኤግዛምፕሎችን ሁሉንም ነገሮች ማዛመድ ማለት ነው እና መጽሐፋችሁ ላይ ያሉትን ነገሮች ነው። ኩሼቲክ ለሚባሉት ደግሞ ኩሼቲክ ለምሳሌ ማለች እዚህ ጋር እሮብ። ኩሼቲክ ቋንቋ የሚባሉትን ደግሞ እዚህ ጋር እየዘረዘርኩላችሁ ኩሼቲክ ሁለት አይነት አሉ። ሴንትራል ኩሼቲክ አሉ፣ ኢስተር ኩሼቲክ አሉ። እነኚህን ለምሳሌ ቢሌን፣ አገው፣ ቅማንት እነኚህን ሁሉም ነገሮች በደንብ መያዝ ኤግዛምፕሎቹን እና ኤግዛምፕሎቹን ማዛመድ ነው። በዚህ ጋር በሰራሁላችሁ መሰረት አዛመድ ትችላላችሁ። ቀጥታ መጽሐፋችሁ ላይ ያለ ነገር ነው። ምርጫው ጥያቄ ስትመለከቱ ብቻ አንተ ፎሎዊንግ ዘ ፈርስት ሪጅን ኢትዮጵያ እንድትሆን ይላል። ኢትዮጵያ እንድትሆን ላይ ፈርስት ሪጅን ማነች? ፑንት ነች። አክሱም አይደለም። ፑንት፣ ከዛ የሀ፣ ከዛ ዳማት፣ ከዛ አክሱም። ስለዚህ ፑንት መጀመሪያ ጊዜ አንደኛ ነች፣ የሀ ሁለተኛ ነች፣ ዳማት ሶስተኛ ነች፣ አክሱም አራተኛ ነች፣ ከዛ ዛግዌ አምስተኛ የመጃላችሁ ትቀጥላላችሁ ማለት ነው። The people who live along Ethiopia western border and speak language are በwest ኢትዮጵያ western border ላይ የሚገኙ ቋንቋ ተናጋሪዎች ማናቸው? ቺሊኒል ኤንድ ኮማን ናቸው። እዚህ ጋር ቋንቋውን ስለ ላንጉጅ ያለው ማፕ ላይ ስትመለከቱት ናይሎ ሳራ ቋንቋ ተናጋሪዎች አሉ። ናይሎ ሳራ ደግሞ ሁለቱ ናቸው። ያለት የኢትዮጵያ western border ላይ እዛ አካባቢ የሚነገሩ እነኚህ ቋንቋዎች ማለት ነው። እነኚህ ቋንቋዎች ምንድናቸው? ናይሎ ሳራ ላይ ናይሎ ሳራ ደግሞ የሚያጠቃላቸው ሁለቱ ማለት ናቸው፣ ቺሊኒል እና ኮማን ናቸው። ስለዚህ በኢትዮጵያ ዌስተርን አካባቢ የሚገኙት እነኚህ ናቸው ማለት ነው። ኦኬ፣ ሶስተኛ ሁሻኑ ፎሎንግ ኖት ኩሼቲክ ላንጉጅ ስፖክን ኢን ዘ ሳውዘርን ኢትዮጵያ፣ በስተ ሳውዘርን ኢትዮጵያ የሚነገረው ኩሼቲክ ላንጉጅ ያልሆነ የትኛው ነው ነው የሚለን። ሲዳማ፣ ሀዲያ፣ አገው፣ ቡርጂ። አሁን ኩሼቲክ ላንጉጅ ጋር ትሄዳላችሁ። መጀመሪያ ኩሼቲክ ላንጉጅ የት ነው ያለው? ያው ኩሼቲክ ላንጉጅ በሴንትራል በኢስተርን ይነገራል ይላችኋል። ከዛ በኋላ ደግሞ በሴንትራል ላይ የሚነገሩት ለምሳሌ ቢሌን፣ አገው፣ ቅማንት ምናምን ናቸው እዚህ የምትመለከቷቸው ማለት ነው። በኢስተርን ላይ ደግሞ የሚገኙት አብዛኛውን ቦታ ብዙ ቦታ የሚገኙ ናቸው። ሃይላንድ እና ሎላንድ ተብለው ይካፈላሉ ይልና ሶማሊያ፣ ኮንሶ፣ ገዲዮል፣ ኢርቦሬል እነኝ ቦታዎች ላይ በደንብ የሚነገር ቦታ ነው ማለት ነው። ስለዚህ አሁን እዚህ ጋር እነኝህ ማማ ናቸው። ዘ ስፒከር ኢንሰስቴ ኢስተርን ሀይልዬ፣ ሀዲያ አለ፣ ካምባት አለ፣ ታምባሮ አለ፣ ሀላባ አለ፣ ሲዳማ አለ፣ ገዲው አለ፣ ቡርጅ አለ። ስለዚህ ሊቭ ኢን ኢትዮጵያ ሃይላንድ ኤንድ ሴንትራል ኢትዮጵያ ዘይ ሀብ ኮሌክቲቭ ኔም ኢስተርን ሀለርጌ ሃይላንድ ኩሼቲክ ይባላሉ ነው የሚለን እና እዚህ ጋር ግን ጥያቄው ላይ ምንድን ነው የሚለን? ኖት ኩሼቲክ ላንጉጅ ስፖክን ኢን ዘ ሳውዘርን ኢትዮጵያ፣ በሳውዘርን ኢትዮጵያ የማይነገር የትኛል? አገው። አገው የት ነው የሚገኘው? በሴንትራል ነው። እዚህ ጋር እንደምትመለከቱት ማለት እነኛውን ሀዲያ፣ ሲዳማ፣ ሌሎቹ እዚህ ጋር እነ ቡርጂ፣ ሀዲያ፣ ሲዳማ፣ ቡርጂ የት ነው የሚነገሩት? እነኚህ ሁሉም እዚህ ጋር የምትመለከታቸው ሌት ቼንጅ ከለር ግልጽ አድርግላችሁ እዚህ ጋር የምትመለከታቸው ሀዲያ፣ እዚህ ጋር ደግሞ ሲዳማ አለ፣ እዚህ ጋር ደግሞ ቡርጂ አለ። እነኚህ የሚነገሩት በሳውዘርን ነው፣ በሴንትራል ኢትዮጵያ ነው ግን ይሄ አገው የሚነገረው ማለት ነው። ስለዚህ እዚህ ጋር መልሳችን ምን ይሆናል? አገው ይሆናል ማለት ነው።
Which language family is predominantly spoken in Ethiopia and the Horn? Ethiopia and the Horn, but I'm busy with the Minagas, you know, Cushitic. No, you had no work. Cartalera was taught to the government. The Cartalera was taught. You had no color, man. You had no color, Abzano. You hear Cushitic Wanga, Ethiopia and the Horn, but I'm busy Minagar Wanga, no, let's know. Sadi Cushitic Honor. I'm staying. The Zagwe dynasty was known. The Zagwe dynasty, Dominic Allen. Yeah, I work around at a Christian Chimbabas Raton, Nakail, Yelabello Gravia Christian Babas Raton, Nagachono. Okay, any mistake. Part 3 explanation now. How were Christianity and Islam introduced in Ethiopia? Christianity introduced one, Banubus is an agzeno, Islam demo introduced one, Bazela trade road gizeno, Atona, and this in the one, ye a religion in Ethiopia, and Miralis wrote a bit of top, but then became a chwat, who let the new explore the internet and raise the short term with that factor contributes the decline of Aksum. Aksum kingdom endured one and a factor or two. ዘርዝሩና አብራሩና ምለው የአክሱም ኪንግ እንዲወርቅ ያደረጉት የመጀመሪያው ፋክተር የአክሱም ኪንግ ኢኮኖሚውን የተመሰረተው በአግሪካልቸርና በንግድ ላይ ነበር በአግሪካልቸር ላይ የተመሰረተው ኢኮኖሚያቸው እንዳለ ሆኖ በንግድ ግን ደግሞ አዱለ ስፖርትን ተቆጣጥሮ ነበር ያ ዋናው ኢኮኖሚያቸው ከዛ አዱለ ስፖርትን ሳውዲ አረቢያ ዲስትራክት ሲያደርጉባቸው ያንን ሲያፈርሱባቸው ኢኮኖሚያቸው ይቀንሳል በዛ ምክንያት ኢንተርናል ሪቪሊን ይፈጠርባቸዋል ማለት ነው ከዛ በኋላ ይወድቃሉ ያናው ስለ አክሱማይት ኪንግ ደም ዳውን ፎል ዲክላይን የሰራሁት ቪዲዮ ላይ በግልጽ በደም አስተምራቸዋል ዛሬ ገብታችሁ ታገኙታላችሁ ፓርት 4 ላይ ፈርዘር አክቲቪቲ ነው የሚለው ኢን ግሩፕ ኢሜጅ ዩኒት ከ3.1 እስከ 3.4 ድረስ ያሉት ይላል ዲስክራይብ ዋት ፒክቸር ዲስትሪቲንግ ዱሪንግ ዛት ታይም ይላል ይሄ ዝም ብሎ ነው በራሳችን የምትሰሩት ነገር ስለሆነ እናንተ ይሄንን አንብቡት ኤክስትራ ነገር ስለሆነ ለማንኛውም በዚህ መንገድ ማየት ትችላላችሁ ማለት ነው ጥያቄዎቹን በሚቀጥለው ቪዲዮ ላይ የምንገናኘው ዩኒፎር ይሆናል ማለት ነው ዩኒፎር ላይ ስለ ሚድል ኤጅ መካከለኛው ዘመን እና ያለ ማለት ነው ሚድል ኤጅ በአውሮፓ በአፍሪካ በአሜሪካ ያሉት ነገሮች በደንብ እናያለን የዛሬ ቪዲዮአችን ይህን ይመስላል እነኚህን አክቲቪቲዎቹን በደንብ ተራማዷቸው ጥያቄውን እዚህ ጋር መልሱን ከመታችሁ በፊት በራሳችሁ ስሩት ማለት ነው ፈጣን ፈጣን ብዬ መስራት የሰራሁት አንደኛ እናንተ ናችሁ መስራት ያለባችሁ እኔ መስራት አልነበረብኝም ግን just general highlight ለማስተት ያክል ስለሆነ ነው ማለት ነው ይሄን ይመስላል next በዩኒፎርም እንገናኛለን subscribe ካላደረጋችሁ subscribe አድርጉ ለጓደኞቻችሁ share አድርጓችሁ አርገባችሁ ነገር ካለ comment ላይ ጻፉልኝ እየተመዘገባችሁ online መማር ትችላላችሁ ማለት ነው welcome